أي نطلع الدرارك أي إل سي ندات سكوبينيا درا دوا درا دوا درا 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 تبلن يك أيرن إن نعلم بزي ساعة فيديو سكرت مع لبيتي بعين بشوكوت نمي أرجعي إيه فيديو ما كرتش ساعة ترى بلونه ميدا فاي لذي ከፍትፍቱ ፊቱ ይላል ያገሬ ሰው እንደምታዩኝ እንግዶች ሊመጡ ትንሽ ደቂቃ ነው የቀረው ስለዚህ ምግቤን የሚጠጣውን ጠረጴዛውን የሚያስፈልገውን ነገር በሙሉ ዝርችችችችችት ካደረኩኝ በኋላ አሁን ልክ መምጫቸው ሰዓት እየተቃረበ ሲመጣ ከግቢው መግቢያ ጀምሮ ደረጃዎቹን ሰው የሚተላለፍበትን ኤሪያ በሙሉ በእንደዚህ አይነት መልኩ በሻማ ሸብርቀዋለሁ እንደምታዩት ዛሬ ሲያወርደው ነው ያለው ዝናቡን ፎጊ የሆነ ቀን ነው እንዴት በቃ የዘጋው ቀን እንደሆነ ለነግራችሁ አልችልም ግን እንደዛም ቢሆን ሞቅ ደመቅ አድርገን እንግዲህ እንግዶቻችንን እናስተናግዳለን እንደምታዩት እንደምንም ብዬ ውጪውን ሰው ግብት ሲል የሚያምር ደስ የሚል አትሞስፌር ለመፍጠር ሞክራለሁኝ ብዙ ጊዜ ደግሞ እንደምታውቁት እነሱ ምግብ እየተበላ በመሃል ውጪ ይወጣሉ ጨዋታው ሳቁ ምናምኑ በቃ ደስ የሚል አትሞስፌር የሚፈጠረው ብዙ ጊዜ ከቤት ውስጥ ይልቅ ውጪ ነው የውጪውን አየር በጣም ይፈልጉታልና ውጪ ደግሞ ሰው ቆሞ ጨዋታ ሳቅ እንደዚህ የተጠጣ ምናምን ምናምን እንደምሚልበት ጊዜ ሻማ ዙሪያውን ሲበራ እንዴት ደስ የሚል አትሞስፌር እንደሚፈጥር ልነግራችሁ አልችልም በተለይ ዝናብ እየዘነበ እነዚህ ሻማዎች ደግሞ ዝናብ እየዘነበም አይጠፉም አይነት ነገርና ደስ የሚል አትሞስፌር ነው የሚፈጥረው እንግዲህ ታቃላችሁ ስንሰባሰብ ስንገናኝ ከወዳጆቻችን ጋር ሳቁ ጨዋታው ነው እንጂ ትዝታ ሆኖ የሚያልፈልን እምንበላው ምግብ ያው መቼም ማንንም ምግብ ቤቱ አጥቶ ሰው ቤት መሄድ የለምና በተቻለ መጠን ደስ የሚል ትዝታ ደስ የሚል ጊዜ ለማሳለፍ ከሰዎች ጋር ያቀማችንን እንሞክር እኔም እንዳቀሚቲቭ እንደምታዩኝ እንደዚህ ተፈተፍ ይያልኩኝ ነው አሁን ሻማዎችን በየቦታው በደንብ አርጌ ካስቀመጥኩ በኋላ መልልበስ ዛሬ በሽፎን ነው ወቅ እንግዶቼን ማስደመማቸው ብዬ ተነስቻለሁ አይታችሁ ይወደዳችሁ ተንሽፎን ኮሜንት ላይ ጻፉልኝ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ላይክ ሼር ያደረጋችሁ በትትና እንድታበረታቱኝ ያስተዋስኩኝ እንጀምር ሽፎን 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 ዝነጣ በሽፎን ብዬ መጥቻለሁ ዛሬ እንደምታይ ግራውንድ ውስጥ ነን ያለነው ከላይ ዛሬ በጣም ሞዳቸው ማከብራቸው እንግዶች ይመጡብኛልና ሁሉ ነገር ዝግጅት ካደረኩ በኋላ ከዛ ምልልበስ ብዬ ሳስብ ኦኬ ሽፎን ለካሰስ ካውንትረስ አለበስኩትም ከመጣ አንድ ወር ከመናመን ሆኖታልና መስተካከል የነበረበት ነገር ነበር በርግጥ ነው እነሱን ሁሉ ተስተካክሎልኝ ከተዘጋጀ በኋላ ቆይ ትክክለኛውን ምሽት ልፈልግለት ይያልኩኝ ትክክለኛውን ምሽት እየፈልኩለት ነበርና ዛሬ ዛሬ በእውነት በቃ በደንብ ይመጥነዋል ብዬ የክት ልብሴን የክት ሽፎኔን አውጥቻለሁ አራት ነው ተሰፋልኝ አራቱንም አብረን እንመለከታለን የነጠላ አደራረጌ እንግዲህ ባልሳሳት በተለያየ ቪዲዮ አይቼ እንደዚህ ሲያደርጉት በጣም ወድጀዋለሁ እንግዳ ለማስተናገድ ተፈተፍ ለማለት ወደዚህ ወደዛ ለማለት የሆነ ጉብልል ጉብልል ስትሉ ራሱ የመጨረሻ ያምራልና በእንደዚህ አይነት መልኩ ነጠላዬን ባረገው ብያለሁኝ አይ ዶንት ኖ በጣም አረዘምኩት መሰለኝ የሆነ ትንሽ አጠር ማለት አለበት ነገር መሰለኝ እንዴት ሲሆን እንደሆነ እንደሚያጠር አላቅም ግን እንደዚህም ብቶ እኔ በጣም ወድጀዋለሁ እናንተን አመለካከት ሁለተኛው ነው እኔ ውደትዬ እንዴት እንደወደድኩት እንዴት እንደተመቸኝ ልነግራችሁ አልችልም ምክንያቱም እዚህ ሀገር ያለችው ሰፊ ይሄንን
በመሃል ያስገባችለት ዙሪያውን ይነካካችለት ከጀርባ በቃ ሰውነቴን በደንብ አድርጋ በሰውነቴ ልክ የሰራችው ልብሱን ውበቱን ጉልት አድርጎ እንዲወጣ አድርጎታልና በዚህ አጋጣሚ ደግሞ እናንተም የክት ልብሳችሁን አውጣታችሁ ስንጠበሉ ሰበብ እየፈለጋችሁ ራሳችሁን ጠብቁ የራሳችሁን ደስታ አዳብሩ እናንተ ደስ ሲላችሁ በአቀራቢያችሁ ያሉ ሰዎች በሙሉ ያብባሉ ስለዚህ እናንተ ደስታ በጣም ኢምፖርታንት ነገር ነው ወዶችዬ እንግዲህ አሁን እየቀያየርን ራቅ ቀረብ ያርኩኝ በተቻለ መጠን በደንብ እንድታዩት አሳያችኋለሁ ዛሬ አርብ ማታ ነው ዘና ፈታ ያደርጋችኋል ብዬ ገምታለሁ በዚህ አጋጣሚ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ላይክ ሼር ያደርጋችሁ እንድታበረታቱኝ በትህትና እያስታወስኩኝ ወደ ልብሶቻችን ቀስ ብለን እየቀያየርን እናያለን በዚህ ሰዓት ቪዲዮ ስቀርጽ ባለቤቴ ቢያይኝ በሽጉጥ ነው የሚያረገኝ ይሄ ቪዲዮ መቅረጫ ሰዓት ነው ብሎ ነው የሚደፋኝ ስለዚህ ሽፎን ቁጥር 2 እንዴት እንደሚያምር እዩት እንደዚህ ብርሃኑ ሲያርፍበት በደንብ ይታየውን እንዴት እንደሚያምር ወገቡ ላይ ያደረገችው ከፋይ አንገቱ ላይም ተደርጎበታል በጣም ያምራል እንደው ጠጋ አርጌ ባሳያችሁ ይላችሁ ሲጋ ያለው ቀበቶ እንዴት እንደሚያምር እንዴት ልቅም ያለ ቀበቶ የሚያምር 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 ከለር እንዴት እንደወደድኩት ያምር በጣም ነው የሚያምረው በጣም ነጠላው ሲያምር ነጠላው ራሱ ጥለቱ የሚያምር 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 ፒንክ ይላችሁ ቀረብ አድርጌ ላሳያችሁ ይላችሁ እንዴት የሚያምር የሚያምር ዘናጭ ፒንክ በእንደዚህ አይነት መልኩ አይ ነጠላ አደራረግ አይ ኤልሲ እንዳትስቁብኝ አደራ ደው አደራ አምር ከሁለቱ የተወደዳችሁት እንዴት እንደሚያምር የሚያምር ዘም ያለ ቆንጅዬ ፒንክ በጣም ያምራል በጣም ዊርዝመቱ ደስ ሲል ነጠላ ደራረጌ ግን ዳትስቁብኝ በቃ አደራ እሱም ብቻ እንዳትስቁ ደረጃም ቀሚስ ለሴት ልጅ የሚያዘንጥ የመጨረሻ ኤሌጋንት ሮማንቲክ ነው የሚያደርጋት ሴት ልጅ ረጅም ቀሚስ የመጨረሻ ያምራል ይሄን ላርገው ወይስ ያኛውን አሁን ወደ ቁጥር 3 እንሂድ በሶስተኛ ደረጃ እንዲህ አይነት የሚያምር ቀይ እንዴት እንደሚያምር አይኛ ከለር ላይ በምንም ነገር ብናደርገው በጣም ያዘነጣል አዲስ አመት ቀይ ነገር መጥፋት የለበትም ገና ከፊታችን አለ ገና በተለያየ ሀገር ለምንኖር ተቃላችሁ የቀይ ቀለም በተለያየ ነገር እንለብሰዋለን እንዴት እንደምወድ ቀይ ቀለም ለነገራችሁ አልችልም ይሄ ለየት የሚያደርገው እዚህ ጋር እንደምታዩት እንደ ሪባን ነገር አለው ከፈለገና አስገባዋለን ከፈለገና አውጣዋለን ጸጉራችንን ራሱ ይውላችሁ እንደዚህ ሙጥጥ አድርገን ብናሲስ መብራቱ እንዲያርፍበት ነው እንደዚህ ብዬ ማሳያችሁ በጣም ያምራል ይሄ ጉደኛ ነው ጉደኛ በስማክ ሲያምር በጣም ያምራል የራሱ ነጠላ አለ ሲጋ ይላችሁ የሚያምር ቀይ ነጠላ ተሰርቶለታል ታያ ቆጮ የቀሚሱ ቀይነት ሲጋ የተደረገለት የሲልክ ሪባን እንዴት እንደሚያምር እዩት ከዛ ከፈለግን ደግሞ ነጠላችንን
اندسي برزمت وددكت نانتا منتلا اللاتشو اندسي امرو ستي نتالا ادرارقش إلسي ويسي امر اري اندسيو وددكت تدربو ما درك نشلالن أمر بدأ يا أمر بدأ إهم لك إن دليلو تشو زيجر ريبان تكتتبت زيجا بدأ بمتت تدرجو تسرع رزمت تنش بدأ أمر رزمون برتك النسا بك أسين كاكا ويبتو مت أيه مت الرشا بدأ مود جارلو هيننم لمن ما ينترات لبس ملبس جلالوين تأورين بفلق عسي شيء بفلق تكون دسي لك كي بتعم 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 يعمرال بتعم بأردت إني أنا بمج الرشا انت زي هاينت يميامر يتواب أهران قواري كليلو تشوت نشل يتي للزيقا بندزي هاينت ملكو لك تأورات جن ناسي زم بنادر قو بتعم يعمرال بتعم يعمرال إيه بس ما يهونا ليجتي عليه ميامر تنش هون لالو برد من الوقت تنش كليلو تجار سنة نتاعت أو كفت فتي على اللي هون يجلا لأن دم مني ربط بوتاي وسنو على اللي يجي بوتاو تنك قبلا بماوك لأن لبسون نجلا لأن إيهم بتأم ميامر نيجا يتون لمرت استنان تايتاتشو نجاروي هلم يراسونة ألالا يزينم لاسايباتشو يزينم نتألا أرن قادي نتسرع لت أتشك أربا قيلا سياتشو تزينة أرن قادي كفت فتن دايل بن كفل لقن بند زينة ملكو نتألا تشنن كون جادر كن شفن نادر كن ملوسن نتشلالن ندك الدمو نتألا هيد نادر أرقون ندلسي نمج أرشاو دجوالو بدا يمر شايني نتوج أرقو راسو سيامر أرى باركي لا سياتش أم يمرال بميامر قبر ستون قدجو ميامر أرنقوادي أرقو بطال إيه قبر وراسو سيامر أوف بارنقوادي نغدي سامونون يا أرنقوادي فاشن يهونا قلو نغير أرنقوادي أرقو بنال نيبت أمور جوالو كأراتو يتون وددات جهود يتو يامرال يتون لادر قزاري ماتا بيين ياكيون انغدي نانتا ملسو زنتا بشفون ياك السلام بتاعتشالو بميقطلو ايتيو ال سي لايف ستايل تقامي بون انفورميشن اوتس كمنكناي سلا تكتاتلاتشوين سلا متبرتاتوين كلبي يا مسكنكوين بزي اكتامي شانالي سبسكرايب لا ادركاتشو سبسكرايب لايك شير نتاركو متبرتاتوين بتتنا يا تاسكوين بميقطلو اسكمنكناي